የዘጠነኛው ቀን ትምህርታችን አራት ደረጃዎች አሉት። ስለ ቁጥር ነው የምንማማረው። በደረጃ 1 ከ0 እስከ 10 ያሉትን ቁጥሮች እንማማራለን። 1 2 3 4 5 6 7 8 9 10 በደረጃ 2 ደግሞ ከ11 እስከ 20 ያሉትን ቁጥሮች እንማማራለን ማለት ይሄኛው ላይ ከመጀመሪያዎቹ ለየት ያለ አባባል ስላላቸው እና ያለን። በደረጃ 3 ደግሞ በ10ዮሽ እንማማራለን። በ10ዮሽ 20 30 ያለን በምን አይነት መንገድ እንደምንጠራ እንማማራለን። በአራተኛና በመጨረሻው ደረጃ ደግሞ ከፍተኛው ነው ቁጥሮችን እንማማራለን ማለት ነው። 1000 2000 3000 4000